ከለቅሶ ያልወጣው የኦሮሞ ፖለቲካ ጸሐፊ ከንፉ አሰፋ መራራውን እውነታ ሰምቶ በአዘን ደባብ የማይዋጥ ሰባይነት የነጠፈበትና ለሌላ ዙር የመንጋ ዘመቻ ያደፈጠ መሆን አለበት። ከኦሮሚያ ክልል የሚወጡ የሰቆቃ ድምጾችን ማድመጥ ራስን ወደ መጥላት ይገፋል፣ ዘመኑን ያስወቅሳል፣ በሀገር ተስፋ ያስቆርጣል። ቅድማያቶቻችን ምን በደል እንደሰሩ አላውቅም ይላሉ የኢዮብን ትዕግስት የተቸሩ የሚመስሉት አዛውንት። ካንደበታቸው ከሚሰሙ ቃላት ይልቅ በአይኖቻቸው የሚጎርፈውን ባ የወረደውን ግፍና ስቃይ ጮክ ብሎ ይናገራል። ይህ ትውልድ ግን ምን አደረገ ሲሉም ለአመታት ምላሽ ያላገኘ ጥያቄ ያነሳሉ። የሻሸመኔው ሉሲ አካዳሚ ቤት ባለቤት አቶ ዮሐንስ ወልዴ እኒህ ሰው ምድራዊን ሲኦል ላፍታም ቢሆን ቀምሰው ተመልሰዋል። የደረሰባቸውን ልብ ሰባሪ ታሪክ ያዳመጥኩ ቢሆንም ቀሎ የመከራውን ክብደት ለመረዳት በእሳቱ መለብለብ መጠየቁን ግን አልዘነጋውም። ከቅርብ ጊዜ ወዲህ በፖለቲካ ቁማርተኞች ሴራ የምድራችን የገሃነም ቅርንጫፍ ጽፈት ቤት ለመሆን በተገደደው ኦሮሚያ ያፈሩትን ሀብትና ንብረት በሙሉ ባንዲት የተረገመች ጀምበር አጥተዋል። ይህም ሆኖ ያዛውንቱን ንግግር በጥሞና ያዳመጠ ጭንቀታቸው በደረሰባቸው ጉዳትና የመንፈስ ስብራት ሳይሆን እንደዋዛ እየጠፋ ባለው የአንድ ትውልድ እጣፈንታ ስለመሆኑ መረዳት አይቸግረውም። ፈተናው በትላንት ታሪክ ዛሬን የመኖር ጉዳይ ብቻ ቢሆን እዳው ገብስ ሆነ ነበር። ለዘመናት የተሰበከው የሐሰት ትርክት ሐረርን በጠላት ዓይን የሚመለከት በባሌና አርሲ ከአባቶቹ ተፋቅረው የኖሩ ወገኖችን የሚያሳድድ እንዳያቶች ለአባጅፋር ባደሩ ኢትዮጵያውያን ላይ ቢላ የሚስል አቃፊውን ቦረና ለጸብ የሚያነሳሳ በአብዲሳ ጋ መሬት ዘረኝነትን የሚተክል ከአገሪቱ ሁሉ እትብት ልዩነትን የሚፈለፍል ትውልድ አፍርቷል። የደረ 83ቱ ቁቤ ጄኔሬሽን አንድን ህዝብ የጥፋት ዳ ተሸካሚ አድርጎ ፈርጇል። መንጫ መዞ አንገት መቅላት ሙዝ ከመላት ቀሎታል። ታሪክና ቅርስ ማፈራረስን እንደ መዝናኛ ቆጥሮታል። ያቶ ዮሐንስ ወልዴን ብሶት ወለድ ንግግር በጥሞና የተከታተለ ህዝብን በጠላት በሚፈርጅ የትምህርት ፖሊሲ የታነጸ ወጣት ይህም ቢያደርግ አትደነቁ የሚል እንደሆነ ይገነዘባል። ያልተዘራ አይታጨድምና ወጣቶቹ ትምህርት ቤቱን ሲያፈርሱ ታሪካቸውን የተሸከመ ቅርስ ማውደማቸውን ያወቁ አይመስልም። የገዛ ሀገራቸውን የአቢሲኒያ ኤምፓየር እየተባሉ በተሰበኩት የጥላቻ ሙቀት ተነርተው ለጥፋት ሲሮጡ ቅርንጫፍ ላይ ተንጠልጥሎ ዛፉን ከሚቆርጥ ምስኪን ሰው አለመለየታቸውን የሚነግራቸው የለም። አገሪቱ በአደገኛ ብሔራዊ ኪሳራ መነከሯ የማይካድበት ደረጃ ደርሷል። ስለ መፍትሄው ከመነጋገራችን በፊት ይህ ስህተት ከየት ይጀምራል ብሎ መጠየቅ ይቀድማል። ፖለቲካውን የእርስ በርስ መጠፋፊያ ያደረገው ውስጥ ምክንያትን ለመመልከት ከመንደርደር ዘር ተኮር ብያኔው በትምህርት ስርዓቱ ጣልቃ መግባቱን መፈተሽ ግድ ይላል። ይህ ሲሆን ነው ስሁት ምንጮች፣ አፈታሪኮች፣ ለመታገያ የተፈበረኩ አጀንዳዎችና መሰል ትርክቶች በትምህርት ፖሊሲው የመለንጠቃቸው እውነታ ፍንትው የሚለው። በእርግጥም ታሪክ የፖለቲካ እስረኛ ሲሆን ለምን ብሎ የሚጠይቅና የሚያገናዝብ ትውልድ መፍጠር አለመቻሉ ሳይንሳዊ ሐቅ ነው። ታሪክ በበጎም ይሁን በክፉ መተርጎሙ እንደተጠበቀ ሆኖ ታሪክን ስንማርበት እንጂ ስንኖርበት የከፋ መዘዝ እንዳለው ማስታወሱ ጠቃሚ ነው። አብዛሃው የኦሮሞ ፖለቲከኛና ሊቅ የቀደምቱን ትውልድ አጥያት እንዲሸከም ወለድ አገድ ያዘው ማህበረሰብ አለ። ለዚህም ነው ኮሽ ባለ ቁጥር በመንጋ ፍርድ በቀጥታ ለመዝመት ያልተደናገረው። የቁቤ ጄኔሬሽን በጸረ ኢትዮጵያ ተኮትኩቶ ለማደጉ ከአቶ ሌንጮ ባት የበለጠ ምስክር ከወዴት አለ? ሌንጮ ከ50 ዓመቱ የኦነግ ትግል በኋላ ያፈረጡት ደረቅ ሐቅ የብዙሃኑን ጥያቄ በከፊልም ቢሆን ይመልሳል። እንደ ኦሮሞ ብሔርተኛ ኦሮሞን ከፍ ለማድረግ ኢትዮጵያን መግደል ወይንም ዲኮንስትራክት ማድረግ ነበረብን፣ ኢትዮጵያ የኛን ገድላለች በማለት አሁን ደግሞ ኢትዮጵያ መነሳት ወይንም ሪኮንስትራክት መደረግ አለባት እንላለን። ያንጋፋው ፖለቲከኛ መልእክት በቀላል አማርኛ ለፖለቲካ ስንል ዋሽተናል፣ ለፖለቲካ ስንል ኢትዮጵያን ክደናል የሚል መሆኑ ግልጽ ነው። ትንሽ መዘግየቱ እንጂ ሂሳቸውን ማውጣቸው ትልቅ ነገር ነው። የሐሰት ትርክቱ ሰለባዎችን ወደ ትክክለኛው ትራክ መመለሱ ግን ሂስን እንደመዋጥ በአጭር ጊዜ የሚሳካ አይመስለኝም። በሰሞንኛው ቀውስ ኢትዮጵያ ዳውን ዳውን እያለ አገሪቱን እስከ ማፍረስ ለተለጠጠ ዓላማ አደባባይ መውጣቱ የትርክቱን ጥልቀትና የህመሙን ደረጃ ያረዳናልና ነገር በሁለት ይጸናልና። አቦ ለማ መገርሳም እርስ በርስ እንጠፋፋ ዘንድ ብዙ ተሰርቷል ያሉበት አውድ ይህን ምስክርነት ያጸነዋል። የሰው ልጅን ከሰባዊ ምግባሩ አላቆ አውሬ የማድረግ ዘመቻ
መቼም ጤናማ አምሮ ያለው ሰው የራሱን ቀይ ለማጥፋት ወቀት የቀሰመበትን ትምርት ቤት ለማፍረስ የሚታከምበትን ክሊኒክ ለማቃጠል የሚገለገልበትን ተቋም ለማውደም እንዳይጣደፈም ብዙ ጊዜ የሚዘነጋው ግን አገሪቱና ህዝቧን ወደዚህ ቅርቃር ያስገቡትም ጭምር የዳው ተሸካሚ የመሆናቸው ሁኔታ ነው። ከሰሞንኛው አመጽና አልቂት በተአምር የተረፉ ግፉአን በመገናኛ ብዙሃን በደላቸውን ለመናገር ሲፈሩ እንኳ ተዝበናል። ደፍረው ከተናገሩትም ስማቸውን ድገለጥ የማይፈልጉት ይበዛሉ። ፍራታቸው መንግስትን ቢሆን ያባት ነው የመንደር አራጆችን ሆነ እንጂ። አንድ ሰው ጎረቤቱን በዚህ ደረጃ መፍራት ሲጀምር የመኖር ዋስትናው የዜግነት ጥቅሙ የባላገርነት መብቱን ያለፈቃድ ማስረከቡን ያስተውሏል። የወደመው የሉሲያ አካዳሚ ባለቤት አቶ ያንስ ደፍሮ ሲናገሩ መሬት ላይ የተኛ ኦድቃለው ብሎ አይፈራም ቢልን ያስተውሰናል። እኔ ሰው ከዚህ በኋላ የሚያጡት ነገር የለም። መንጋው ከስተንፋሳቸው በቀር ሁለ ነገራቸውን በመንጠቅ አስከፊውን የበደል ጽዋ አስጎንጭቷቸዋልና የሆነ ሆኖ ቄሮም አልኮፎሌ ጃራም በለው ሸኔ ትውልዱ በኦሮሚያ ምድር ያፈሰሰው ደም በምንም አይነት ዋጋ አይተመንም። በኦሮሞ ህዝብ ስም መፈጸሙ ግን ልብ ይሰብራል። በታሪክ መዝገብ ዝንታ ዓለም የሚኖረው ይህ ከባድ ስህተት ያንን ታላቅ ህዝብ የሚመጥንም የሚወክልም አይደለምና የቆቤን ጄነሬሽን በዚህ መልክ የመቅረጹ ሥራ በማስተሮቹ መስፈርት ተሳክቷል። የሴቶችንና የህፃናትን አንገት መቅላት ህንፃን ደመራ ማድረግ እንደ አፓረንትሺፕ ተቆጥሯል። ትውልዱን የመመረዙ የፖለቲካ ጨዋታ መነሻ እንጂ መዳረሻ ባለመሆኑ የቁልቁለቱ ጉዞ ግን እዚህ አበቃም። ሀሊዮቱ የተቀመረው ለአራት ኪሎ መወጣጫ እርካብ ስለሆነ ይህም ሆኖ በስካውኑ ጉዞ ያሳረፉት ክፉ አሻራ በቃላት ከሚገለጸው በላይ ቢሆንም እንዳሰቡት አለመስመሩ እርግጥ ነው። ወትሮም ዘርን ተንተርሰው የሚነሱ ቡድኖች ብሶትን እያጎሉ ከማስለቀስ እጁን አውጥቶም ሆነ በድምፁ ያልወከላቸውን ህብረተሰብ አሳንሶ ከማቅረብ ሌላ ለዘውጉ የሚጠቅም በጎ ራእይ የላቸውም። ለህዝብ ጥያቄ ከሚከራከሩበት ሞግተው ከሚረቱበት ሐሳብ ጋርም አይተዋወቁም። ዘርን ከዘር እየመዘኑ ደምን ከደም እየለኩ የራስን ከማግዘፍ የሌላውን ከማኮሰስ ባለፈ ለሐሳብ ተኮር የፉክክር ፖለቲካ ፍጹም ጨዋ ናቸው። የስልጣን ባለቤትነቱ ሲረጋገጥ ደግሞ እንደ እባብ ቆዳቸውን ቀይረው የኦሮሞ ህዝብ ጥያቄ አልተመለሰም የሚል ውሃ የማያነሳ አመክንዮ ይዘዋል። ማህበረሰቡ ጥያቄውን ቆጥሮ ያስረከባቸው መቼና ምን የሚል እንደሆነ ቢነግሩን ጥሩ ነበር። ያልተመለሰውንም ከተመለሰው ለይቶ ቢያብራሩልንም ለመፍትሄው በተባበርናቸው ነበር። ከዚህ ባለፈ በታሪክ የምናውቃቸው የክልልነት ራስን በራስ የማስተዳደር በአፍ መፍቻ ቋንቋ የመማር የመዳኘትና ሌሎች አጀንዳዎች በዘመነ ኦህዴድ ተተግብረዋል። የቀረው ጃዋር መሐመድን ወይም ዳውድ ኢብሳን የሚኒሊክ ዙፋን ላይ ማስቀመጥ ነው። እሱም ቢሆን ከታገሱ ለህግ ከተገዙ ምርጫ የሚባል አቋራጭ መንገድ አለው። በዛሬቱ ኢትዮጵያ የፖለቲካ አሰላለፍ የኦሮሞ ተወላጆች የመሪነቱን ስፍራ መያዛቸው የማይስተባበል ሐቅ ነው። የኦሮሞ ጠቅላይ ሚኒስትር ኢትዮጵያን በመምራቱ ከኦሮሞ ሊሂቃንና ከህወሓት በቀር ቅሬታ ያሰማ መኖሩን ግን አላውቅም። እንዳይነቱ በገዛውን ድም ላይ አይንን ማቅላት ለኦሮሞ ፖለቲከኞች አዲስ አይደለም። በእርስ በርስ ቅናት፣ ምቀኝነት፣ ራስ ወዳድነት ሲበላሉ ለመቆየታቸው የአያሌ ምሁራን የጥናት ወረቀቶች ይመሰክራሉ። የችግሩ መነሾ ደግሞ የሐሳብ ልዩነት አይደለም፣ የመንደር የወንዝ ልጅነት እንጂ። ጠቅላይ ሚኒስትር አብይ አህመድ የቅናትና ምቀኝነት ፖለቲካ ትልቁ ፈተና እንደሆነባቸው በአደባባይ የተናገሩበት ገፊ ምክንያትም ይኸው ነው። የሚመዝኗቸው ባስገኙት ውጤት ወይንም ባጠፉት ጥፋት አይደለም። ሲከሷቸውም የምንሰማው ደማቸው ውስጥ ባለው የኦሮሞነት መጠን ነው። የደምና አጥንት ቆጠራው አባዜ እንወክለዋለን ከሚሉት ማህበረሰብ ይልቅ ጎጥ እንደሚያይልባቸው ይነግረናል። ይህን አይነቱን ወንዝ ተኮር ፖለቲካ በኦሮምኛ ገንዱማ ይሉታል። የገንዱማ ፖለቲካ ቀድሞ ከነበረው መንግስታዊ አፈናም የበረታ ነው። ካስከፊ የጭቆና ስርዓት ለመላቀቅ የተከፈለውን ዋጋ ችላ ብለው የጀመሩት የጎንዮሽ ትግል ረጅም ርቀት ባያስኬድም የእርስ በርስ ሽኩቻው ጦስ ግን ለሌላውም መትረፉ አልቀረም። የኦሮሞ ተወላጅ አገር ማስተዳደር ሲጀምር የገንዱማ ፖለቲካ እግር አውጥቶ ብቅ እንደሚል ቀድሞውንም ምልክቶች ነበሩ። ነፍሱን ይማረውና ድምፃዊ ሀጫሉ ሁንዴሳም በየጎጡ ስለሚፈተለው የወንዜ ፖለቲካ ስጋትና ፈተና በቃለ ምልልሱ ገልጿል። ህዝባችንን ተባብረን ወደ ተሻለ ኑሮ እናሻግረው ከማለት ይልቅ አንዱ የበለጠ ታግያለውና የበለጠ ይገባኛል ሲል፣ ሌላው ደግሞ መሪ መሆን ያለበት የኔ ጎሳ ነው የሚል መስመር ረግጦ ቆሟል።
ከሽኩቸው ጀርባ ያፈጠጠው ገመና አደባባይ እንዳወጣ ቀደም ብሎ ከተሞከሩ ምክራሳቦች አንዱ የውህደት አጀንዳ ነበር። በዶክተር አብይ የሚመራው ለውጥ ገና ዳዴ ማለት ሲጀምር ጋዲሳ ሆገንሳ ኦሮሞ በሚል መጠሪያ የኦሮሞ ፓርቲዎችን በአንድ ላይ የሚያወያይ ፎረም ለመመስረት በጠቅላይ ሚኒስትር ጽፈት ቤት ለቀናት ውይይት ተካሂዷል። ሁሉን አቃፊ ነው በተባለው ጋዲሳ ሆገንሳም ተስማምተው ከተፈራረሙት ውስጥ ኦዲፒ፣ ኦዴፓ፣ ኦፌኮ፣ ያቶ ዳውድ ኦነግና ያቶ ሌንጮለታ ኦዴግ ይገኙበታል። ፎረሙ ጫፍ ሳይደርስ በጭልፊቶች ተጠለፈ እንጂ አላማው ሰባቱ የኦሮሞ ድርጅቶች ተዋህደው አብረው ለመዝለቅ ነበር። በኦሮሞ ፈረስት የሰከሩ ጣላፊዎች እንቅስቃሴውን ከቤተ መንግስት ወደ ኢሊሌ ሆቴል ጎተቱት። በመጨረሻም በስካይላይት ሆቴል ሲያንጓልሉት ቆይተው አጨናገፉት። ስብስቡ ከቤተ መንግስት ተጠልፎ ከተወሰደ በኋላ መሃል መንገድ ላይ እንዲቆም የመደረጉ ሚስጥር አደባባይ አልወጣም። የሴራውን ቅንብር ለመረዳት በስካይላይት ሆቴል በተዘጋጀው የፊርማ ስነ ስርዓት ከሰባቱ ፓርቲዎች ሊቃነ መናብርት ሁለቱ አለመጋበዛቸውን ማየት በቂ ነው። ይህ የሆነበት ምክንያት ምናልባት የተገፉት ሁለቱ መሪዎች የኦሮሞ ህዝብ ችግር በኢትዮጵያ ማዕቀፍ ውስጥ ይፈታል በሚለው የፓን ኢትዮጵያ ፍልስፍና ማመናቸው ሊሆን ይችላል። ዶክተር አብይ አህመድና ፕሮፌሰር መረራ ጉዲና ናቸው። ፕሮፌሰር መረራ በ11ኛው ሰዓት እንዲጠሩ ተደረገ። የመጨረሻ ዓላማው ጠቅላይ ሚኒስትሩን ያላካተተ ውህደት ይፋ አድርጎ እሳቸውን በኦሮሞ ህብረተሰብ ማሳጣት ላይ ያተኮረ ሴራ ነበር። ዶክተር አብይ በፊርማው ላይ በራሳቸው ተነሳሽነት በመገኘት የተሸረበውን አምክነው ጨዋታውን ቀይረውታል። በወቅቱ ጣላፊዎቹን በጭንቅላታቸው ያቆመ ጥቁር እንግዳ እንደነበሩ አስታውሳለሁ። ጋዲሳ ሆገንሳ ኦሮሞ እዚያው መቀበሩን የምንረዳው ደግሞ ከስካይላይቱ ፊርማ በኋላ የውሃ ሽታ ሆኖ መቅረቱ ነው። ከዚህ ቀጥሎ የሰማነው ሶስት የኦሮሞ የፖለቲካ ድርጅቶች ለመተባበር ተስማሙ ተብሎ የተናፈሰውን ነው። ጃዋር መሐመድን ያቀፈው ኦፌኮ፣ የዳውድ ኦነግና የጀነራል ከማል ገልቹ ፓርቲ ዋነኞቹ ነበሩ። የስምምነቱ ዜና ገና በቅጡ ሳይሰማ ጀነራል ከማል ገልቹ እነ ጃዋር ሐሳቤን ጠለፉ ሲሉ ጸቡን በሰበር ነግረውናል። አንዱ በሌላው መቃብር ላይ ቆሞ የፖለቲካ ቁመናውን ለማጽናት መጣሩ አዲስ አይደለም። የዛሬውን ለየት የሚያደርገው ከጎበዝ አለቆቹ ብዛት በተጨማሪ የግንኙነቱም ሆነ የስምሪቱ ሂደት በቴክኖሎጂ መደገፉ ነው። ይህ ደግሞ አደገኛነቱን ያጎላዋል። የጎጥ መጓተቱን ለመፍታት ታሪክን የኋላ መመልከቱ ጠቃሚ ነው። የናይል ፊዳ ዘመን ዋነኛ ማሳያ ይሆናል። የወለጋ ተወላጁ ባሮ ቱምሳ በምስራቅ ኢትዮጵያ ይንቀሳቀስ የነበረውን የኦነግ ተዋጊ ኃይል ተቀላቅለው ሲታገሉ በገዛ ጓዳቸው ተመተው ወድቀዋል። ገዳዩ ደግሞ የኦነጉ ጃራ አባገዳ ናቸው። ሻምበል ፍቅረ ስላሴ ወግደረስም እኛና ቢውቱ በሚል ርዕስ ባሳተሙት መጽሐፍ ይህንኑ ሁነት አስረግጠዋል። ባሮ ቱምሳ ረጅም ህልም አንግበው ባጭር ከተቀጩ የብሔሩ ፖለቲከኞች አንዱ ናቸው። ፕሮፌሰር መረራ ጉዲና ግን ይህን አይቀበሉም። በመስታወት ቤት የሚኖር በሌሎች ላይ አስቀድሞ ድንጋይ አያወረውርም በሚል ርዕስ በጦቢያ መጽሔት ባስነበቡት ረጅምና ተከታታይ መጣጥፍ ባሮ በደርግ ለመሾም ደጅ ጠኑ እንደነበር ከማውሳታቸውም በላይ ጀነራል ታደሰ ብሩና ኮሎኔል ኃይሉ ረጋሳ በደርግ እንዲገደሉ ስለማድረጋቸው ፍንጭ ሰጥተዋል። የኦሮሞን ብሔርተኝነት ለማጠናከር በመጫና ቱለማ መረዳጃ ማህበር ስር በህቡ ይታገሉ ከነበሩ ታዋቂ ሰዎች ጀነራል ታደሰ ብሩ አንዱ ናቸው። እኒህ የጦር መኮንን የስልጣን እንጂ የብሔር ጥያቄ ኖሯቸው አያውቅም የሚለውን ምስክርነት ከፕሮፌሰር መረራ ማህደር ሳነብ ትንፋሼ ቀጥ ሊል እንደነበር ዛሬ ድረስ አይረሳኝም። ጃዋር መሐመድ በሚሊኒየም አዳራሽ በተዘጋጀለት የእንኳን ደህና መጣ ፕሮግራም ላይ እኛ የጃራ አባገዳ ልጆች ነን ሲል የጃራን ፈለግ መከተሉን አብስሯል። ሰሞነኛው ግርግር እንደ ደራሽ ውሃ ከተፍ ያለው በግብታዊ ቅጽበት አይደለም የሚለውን መከራከሪያም ውሃ የሚያነሳው ለዚህ ነው። ወቅት ጠብቆ የሚነሳ የተደራጀ ኃይል ስለመኖሩ የብሔሩ ፖለቲካዊ ተለምዶ ያስረግጣል። ከአቃቤ ሕግ እንደተሰማው ደግሞ ክብሪቱን የጫረችው የአቶ በቀለ ገርባ ስልክ የከሳሽ ምስክር ሆናለች። የብሔሩ ፖለቲካ አንድ ወደፊት ከተራመደ በራሱ ኃይል ሁለት ወደኋላ ይጎተታል። የኦሮሞ ኤሊቶች አሁንም የችግሩን ስረ ምክንያት በማፈን ጣታቸውን ወደ ሌላ መጠቆሙን አላቆሙም። አብዛኞቹ የብሔር ድርጅቶች የፖለቲካ መንገዳቸውን ሆ ብለው የሚጀምሩት አማራን ከኦሮሞ እያነጻጸሩና አጼ ምኒልክን አፍ መፍቻ እያደረጉ በመሆኑ አሁናዊ ውግዘት የሚደንቅም የሚያስደነግጥም አይደለም። እነሱ ዛሬም የሚያለቅሱት ለመፍትሄው ሳይሆን በምናብ በፈጠሩት ችግር ላይ ተከትረው ነው። ወጣቱ ባጠመቁት የሐሰት ትርክት ተበርዞ ከሰባይነት የወጣ ድርጊት ሲፈጽም የደስታቸው ጥግ የመናሩ መነሾም
ይህ ነው ለወጣቱ ስራ ፈጥረው መልካም የታሪክ ራፊ ከማኖር ይልቅ በመንጫና ሚስማር የሚታወስ አስከፊ ቁርሾ ተቶ እንዲያልፍ አድርገውታል ገጀራ ስሎ ድንጋይ አሹሎ የሚጠብቅ ተውልድ የሚበላው ሲያጣ ነገ ራሳቸውን እንደሚውጥ የገፈቱ ቀማሽ ከሆኑ ሸዋ ኦሮሞዎች እንኳን መማር ተስኗቸዋል በሚኒሊክ ሙት መንፈስ በትርጉም አልባው አሃዳዊ ክስ አሁንም ፍራሻን ጥፎ ያለክሳሉ የመነቸከው የብሔር ጭቆና ትርክት ደግሞ ሙሾ ማውረጃ ነው በርግጥ ረጅሙ የኢትዮጵያ ታሪክ አንከን የለሽ ነው ብሎ መከራከር አይቻለም አጥያቱ የእጁ ቄስ ቀኔው ቢጎርልበት ቀረርቶ ሞላበት እንደሚባለው በሀገረ መንግስቱ የተከሰቱ ጉድፎችን በፈጠራ ወሬ አለቅጥ አግነነውና አንሻፈው ለሴራ ፖለቲካ ማዋላቸው ነው ያጭር ጊዜ ትልማቸውን ኦን ለማድረግ አንድነትን በሚያነውር አብሮነትን በሚሸረሽር አሻጥር መጠመዳቸው ነው የሶስት አመቱ የፖለቲካ ጉዞ አብቅቶ የተፈተነው ህዝባዊ መንፈስ በሶት ትርክት በመበከሉ ብቻ አይደለም የትርክቱን ጭብጥ በመተግበር ሂሳብ ለማወራረድ የሄዱበት ርቀትም ታሳቢ ይሆናል የኦሮሞ ኤሊት ከዚህ አይነቱ የዜሮ ድምር ፖለቲካ መውጣት ያልቻለበት ትልቁ ምክንያት የጥያቄው አልፋና ኦሜጋ የሚኒሊክን በተመንግስት በማድረጉ ብቻ ነው አገርን መምራት መንግስትን እንደመቃወም ቀላል ያለመሆኑን ግና በውላል ተገነዘቡትም ጠቅላይ ሚኒስትሩ አሁን ባለው ሁኔታ ኢትዮጵያን መምራት 1 ሚሊዮን ጉንዳን ተሸክሞ መሄድ ነው ሲሉ የወንበሩን አታካችነት የገለጹበትን አውድ ሊረዳው የሚችለው ባንዲት ጉንዳን ሱሪውን ያወለቀ ሰው ብቻ ነው የዘውግ ፖለቲካን ማራመድ ለብዙሃኑ ገና ያልተገለጠ ጥቅም ሊኖረው ይችላል ሰዎቹ የመረጡበት ምክንያት ግን ግልጽ የሆነ መጥቷል ወጣቱን ኃይል በሐሳብና በፖለቲካ ሪዮት ዓለም ከመአደራጀት ይልቅ በዚህ መንገድ መንዳቱ በእጅጉ ይቀላል ሙሾ ያወረዱ መንጋን ማስለቀስ አንድ ነገር ነው በኢትዮጵያ ስርዓት ውስጥ የኦሮሞ ሚና ማሳነስ ማህበረሰቡ ለባንዲራው የከፈለውን ጀግንነት መካድና ኢትዮጵያን እንዳገር ማንኳሰስ ግን ሁለት እርምጃም አያስኬድም 5000 ወጣት ገብረን ያገኘነው ለውጥ ነው ብለውናል ዛሬ ላይ ተመልሰው ለክናስ ገባቸዋልን ሲል ከነበረው ኃይል ጋር በስትራቴጂያዊ አጋርነት ጋብቻ ፈጽሞ የኦቦና አቦይን ትግል ለማፈጣጠም ከሆነ ያንን ሁሉ ወጣት ማስጨረሱ ለምን አስፈለገ ብዬ ጠይቃለሁ